ايوه ሴቷ ትወክለዋለች ወይ? እነዚህ እኮ በቃ ትንትኖች ናቸው እኮ። ወይኔ ገደሉት ገደሉት ገደሉት። እነዚህ እንስሶች ናቸው በጣም እንስሶች። ምንም እንትን 5 ሳንቲም እንትን እንስሶች እንስሶች 500 800 ብር ድንጋይ አብሽ እቲ ያ ልጅ ደግሞ እንዴት ነው እባክህ? በስሙም ገደሉት። ሴቷ ትከላከላለች እያያችሁ ነው። ሴቷን እያያችሁ በስሙ አረ በስሙ ይሄ ሰው ነው እናቱ አፈርት ብላ ይኸውልህ ተሸክሞት ገቡ እንዴ?